እንዴት ነሽ የኔ እናት? እግዚአብሔር ይመስገን። ማን እንበል? ስሜ ማርታ አብርሃም እባላለሁ። ማርቲ የስንት አመት ሆነሽ ከታር? አሁን 11ኛ አመቴን እያስኩ ነው። 11 አመት? እኔ ስመጣ ትንሽ ብር ይዤ ወደ ኢትዮጵያ ሄጄ እናቴን ለማግኘት ነበር የመጣሁት። ዋናው አላማዬ እሱ ነው የነበረው። እናቴ ኢትዮጵያ ነው የምትኖረው፣ እኛ ደግሞ ኤርትራ ነው የነበርነው። አሰብ ነው ያደግኩት። አሃ። እና ይሄ ነው የነበረው ህይወታችን። ከዛን ግን ከመጣሁ በኋላ የጠበቀኝ ነገር ትንሽ ቀየር ያለ ነው። እንደ ሁለት አመቷን ጨርሼ ነው ቶሎ መልሳለሁ የሚለው ፕሮግራሙን ይዤ የመጣሁት። እሺ። እዚህ ስመጣ ግን የጠበቀኝ ኮንትራት ቤት እኛ እንደምንሰማው አይደለም። ምን አይነት ቤት ነበር? የደረሱኝ የመኒዎች ናቸው። እሺ። አራት ሴት ልጆችና ያው እናት አባት አያት ነበር የሰውየው እናትና። በዚህ ህይወት ላይ በጣም ከባድ ያሳለፍኩባቸው ጊዜዎች አሉ። እያለቀስኩ በቃ መጽናኛዬ መጽሐፍ ቅዱስን ያመጣሁትን እሷን እያነበብኩ ያሳለፍኳት ህይወት ነበር። ስመጣ የተስማማሁት በ700 ሪያል ነበር። ከዛ ልክ ገና አንድ ወር ለመጨረስ ትንሽ ቀናቶች ሲደርሱኝ 600 ነው የምንሰጥሻሉ። አይ እኔ የተስማማሁት 700 ነው በሚል ይሄ ሰጥ አገባ ውስጥ መጀመሪያ ወር ላይ ይሄን ደረሰ ማለት ነው። ቶሎ ብዬ በእነሱ ስልክ ራሱ አይሰጡኝም፣ እንዲቆሙ ነው የሚያስደውልኝ ወደ ቤተሰብ። እኔ ግን ቶሎ ብዬ ሸውጄ ወደዛ ወደ ሰውዬው ደውዬ አሮን እንደዚህ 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 ብለውኛል እና አናግራቸው። ከእንደገና ደግሞ እንዳለ አስቤዛሽን ራስሽ ነው የምትገዥዋሉ። አስቤዛ ማለት ያው ሻምፖ፣ አሁን በኮንትራት ስትመጣ ሁሉ ነገራችን ራሳቸው ነው የሚችሉት። ከዛሽ ከሰባት መቶ ግን እነሱ ለዛውም 100 ብር ቀንሰው ይህን ነገር አንቺ ነው የምትችይው፣ ሻምፖ፣ ሞዴስ፣ ሳሙና ይሄን ቅባትሽን ምንሽን በቃ ራስሽን ትችያለሽ የሚል ነገር። እኔ እንደዚህ አልተስማማሁም። ሁሉ ነገሬን ራሳችሁ ችላችሁ 700 ደግሞ እንድትሰጡኝ ነው ተስማምቼ የመጣሁት በሚል በቃ ጭቅጭቅ ጀመር ነው። ከዛ ደውሎ እግዚአብሔር ይስጠው አሮን ተናገራቸው። ሰውየው አበደ። እንዴት ታስደውሏታላችሁ? ለኦፊስ እኮ ነው ደውላ አሁን ይሄው እኔን ተናገረኝ ምናምን ብሎ ሰውየው እንትን አለ። ከዛም በ700 ብሬ እየሰጡኝ ትንሽ ሄድን። ስንሄድ ግን በቃ በጣም እንትን ስለተናደዱብኝ ምን ታደርገኝ ነበረ ሴትዮዋ፣ 3 ፎቅ ነው ቤቱ፣ እሱን አጽድቼ ኩሽና ጨርሼ ምን ብዬ ምግብ አግዛታለሁ። የከሰዓት ሲሆን ደግሞ እናቷ ቤት ትወስደኛለች። እናቷ ቤት ማለት 12 ናቸው እህቶቿና ወንድሞቿ ከነ ልጅ ልጆቻቸው ደግሞ ሀያ ምናምን ከነ አሰልጣኙ ትደነግጣለህ። ከዛን ግን ነይ በይ አጽጂ ብላ ኩሽና ታስገባኛለች። አይጥ ያጣል እዚህ ለኮልክብኛል። በቃ በጣም እያለቀስኩ ነው የምሰራው። ይሄኛው ጋር አልተዋዋልኩም እኔ በዛ ላይ ደክሞኛል እዛ እና በጣም ብቻ በቃ ያኔ የነበረው ህይወት ትንሽ ከባድ ነው። በጣም ከባድ ነው የነበረው። እውነት ለመናገር ጠፍቼ እንድሰራ የዳረገኝ የገፋፋኝ ራሱ ያ ነገራቸው ነው። ከዛ ሌላ ጊዜ ደግሞ እንደዛ ቤታቸው ሰርቼ ከእንደገና የሰውዬ ወንድም ቤት ደግሞ ትወስደኛለች። እነሱ ሰራተኛ የላቸውም። የሳምንቱን እቃ ወይ ይሁን በቃ እንዴ ከዚህ ይዋሳል። እነሱ ሰራተኛ ነው የሚዋሱት። አዎ ከዚህ ድረስ የቆሸሸውን እቃ በቃ እዛ ሂጅ አጥባለሁ፣ አለቅሳለሁ፣ ቤት አጸዳለሁ። እና በጣም ህይወቱ በጣም እውነት ከባድ ሺ ምንም እድል የለሽም። ለምንድን መናገር አይደለም ለእናንተ ነው። ሌላው ይቅር ያኔ አረብኛ በደንብ አልችልም ነበረ፣ በእንግሊዝኛ ነበር ማወራቸው። አንድ ቀን እውነት በጣም በቃ ወገቤን አመመኝ። ትንሽ ልብ ድካም ነገር ተሰማኝና በቃ አም ሲክ ማዳም ፕሊስ ቴክ ሚ ውሰጅኝ አልኳት። ህክምና ውሰጅኝ ስላት ደሞዝሽ ሲመጣ ነው የምወስድሽ፣ አሁን ደሞዝሽ የለሽም አለች። እኔ ደግሞ ከዛች የተሰጠችኝ እንደ 100 ሪያል አስቀርቼ ሁሉን ለቤተሰብ ነበር ምልከው። በተለይ መጀመሪያ የመጣሁበት አካባቢ ትንሽ ያው የቤተሰብ እንትን ስለነበረ ማለት ነው። ስልክ ለቤተሰቦቼ ለማውራት አትሰጠኝም። በቃ በስንት ልመና ካርዶ ራሴ ነው የምገዛው፣ ግን አትሰጠኝም ስልክ ራሷ በቃ ይዛ እንዲህ አይን አይኔን እያየች ወደ ሌላ እንዳልደውል ወደዚህ አገር ደውዬ እንዳልጠፋ ምናምን በቃ ያ ነገር እንትን ነበራቸው። መጥፋት የሚባለው ሀሳብ ከየት ነው የመጣው? መጥፋት እውነት ለመናገር ገና ኤርትራ አስመራ እያለሁኝ አጋጣሚ ከዚህ ሀገር የመጣ እረፍት ነበረ አንድ የአሰብ ልጅ፣ እዛ ተገናኘን ሻይ እየጠጣ እንደዚህ። ካታር እኮ እንደዚህ ስራ አለ ግን ጠፍቶ የሚሰሩት ደግሞ በይበልጥ ብር ያገኛሉ የሚለውን ብቻ ነው አሁን ሰው የሚነግርህ። ያቺ ብሯን በቃ በዛ ያለችዋን ብር ነው እንጂ ጠፍተህ የሚገኘውን ህይወት አይነግርህም። ከዛ ግን እዚህ ከመጣሽ በኋላ እንደዛ በቁጥጥር የተያሽ ልጅ ከሆንሽ እንዴት ልጠፍ ይቻልሽ? በሰዓቱ በጣም በቃ ሴትዮዋ የመጨረሻ ደረጃ ተደርሰን ነበረ። ልትመታኝ ራሱ በጣም ብዙ እንትን ብላ ያው መቼም እግዚአብሔር እየከለለኝ ነበረ በሰዓቱ እና በጣም ፈራለሁ። በተለይ ፎቅ ላይ በምንወጣበት ሰዓት አብረን ከወጣም በጣም ነው የምፈራት። ምክንያቱም እሰማ ነበር። መስማት ብቻ አይደለም
كبيروت كسدستنيا فوق تطلع بالشا هوسبيتال تينتا 12 عامت وني اديس ابا هيدن لرفت ايتشات على غوتيلج هي ترسا ولالقو اطنتو تسوابرو هوسبيتال تنيتا دي اهتوا فتفتا استاغورسات ايتشي عربا غير عليدم بي كراسي غا راسو قال جبتشال بزا لجي يالو كن يا ماشي مستادغي ميطبق حيوات دمو تنش بتشا متاهو بساعاتو بتام سنطلا مقرشا لي السرام مالكو عند قن بتري سكلل يطبقكوات سلك ناتين بتام مناغر فلقالو كزان بيالچين طبقكوات يونه بارتي منامن هيدو نبر الناسو نيم بيت تتوين مالتنا بتطبقات سكلل يتلليت ليليت 6 ساعات متاج አልተውሽም ዛሬ ናቲ ጋር አስተውኝ ይሄው ስካውን ጠብቄሻለሁ ሳልተኛ ስላት እንብያለች ከዛ እንደዚህ አርግሽ አይንሽ ነው እንደዚህ አርግኝ ማውጣ ብለ በጃ እንደዚህ እንትናለች ከዛ ያን ለሊት ግን በቃ ቆረጥኩኝ ውስጤ ቆረጣልኝ ከሷ ጋር በቃ አልሰራም ብዬ ሻንጣዬን ስብስብስብስብ አርጌ በቃ ከፎቅ ወርጄ ታች እንደዚህ መጅለስ አለ ከዛ ቁጭ አልኩኝ በቃ አልሰራም ዛሬም ነገም አልሰራም እኔ ኤምባሲ አለኝ ሀገር አለኝ ኤምባሲ ወሰዱኝ እነሱ ይልኩኛል ወደ ሀገሬ ላኩኝ አልኳቸው ለምን ላኩኝ ስላቸው ራሱ ደሙዝሽ ይምጣና ከዛ ነው ስኬት ምንቆርጣው አለ። ሁለት ወር ከሰራሽ በኋላ ለምን 1000 ምናምን ነው የሚመጣው አየር ትኬት ደሙዜ 700 ነው ከሰራሽበት ነው ምንቆርጥልሽ ትኬት አለ። አይ እኔ መሄድ ነው በቃ መፈልገው ኤምባሲ አለኝ ደና ኤምባሲ ቆርጥልኛል በቃ እሱ ይልከኛል ችግር የለም እናንተ ቢካላችሁኝ ብዬ በጣም እንትናልኳቸው ከዛ በኋላ ግን ሰውየው ያንን ሰው ይዞት መጣ እና ሌላ ቤት ተሰብይት ከቀየርን ጥሩ ሌላ ቤት ሰራለሁ አይኔ ሌላ ቤት አንቀየርም ካሉ ግን አገሬ ላኩኝ አልሰራም ዛሬ አልሰራ ነገ አልሰራ እኔ ህይወቴን ፈልጋለሁ እኔ መኖርና መፈልጋው እኔ እዚህ በጣም እየፈራሁ ሴትዮዋን በቃ የምትገለኝ ነው መስለኝ ስለዚህ እንደዚህ ያልኩ ደው መስራት ነው አልፈልግም ይሄ በቃ በጣም አለቀስኩኝ እንደዛ ስለው ቆይስኪ ምናም ብሎ ሌላ ደሞ አለ እሱ ያረጋጋታል ብሎ ነው እሱ ወደሱ ደሞ ደውሎ እንካስኪ አናግራትችን አምቼ ያው አምቼ ነው ባለ ትግርኛ እንትን ከዛ አናገረኝ ማለት ነው በአማርኛ አናገረኝ ትንሽ ለምን አሰረኝ አለኝ አይ እኔ በጣም በቃ እንደዚህ እንደዚህ ያደረኩኝ ነው እንደዚህ እንደዚህ ስለው ሁሉ ነገር ስነግረው ደነቀጠ በቃ እንደዛ ከሆነ ትንሽ ስሪና አረሳሻቸው ከዛም በኋላ ግን ጥፊ አለኝ ጥፊና እኔ ጠፍቼ ትሄዳለሁ እኔ ሀገር አላቅ ቦታ ሰው አላቅ ስልክ የለኝ እንዴት ልሆን ስለው ሚኒ ሚኒ የሚባሉ ታክሲ አሉ በቃ ዝም ብለሽ ጥፊና ወይ ወደኔ አሰብጃልኩ ቁጥሩ ነበርን ከኤርትራ ወይ ወደሱ ደውለሽ እንደዚህ በይ ምናምን አለኝ እሺ ምናም ቢልክ እና እሱ ያኛው እንዳረጋጋኝ ሆኜ እንትን አልኩኝ እሺ አልኩኝ ከዛ ስጠፋ ማለት ነው አንድ ወር አልሰራም እንዴት መሰለ ጥሩ ድል አጋጣሚ ያገኘሁኝ ለመጥፋት ያን ጊዜ ሰውየው እናቱን ይዞ ወደ ህንድ ሄደ ለህክምና የቀሩት ልጆች አራት ናቸው ቢያለው አራቱም ሴቶች ናቸው እነሱን ትምርት ምትወስዳቸው ሴትዮዋ ራሷ ነች ከድራይቨር ጋር እና እዛ ቤት ማን ሄደ ድራይቨርም ሄደ ሰውየውም የለም ከነናቱ ሴትዮዋም ልጆቿን ይዛ 12 ሰዓት ትምርት ሄዳለች ማለት ነው ስለዚህ ቤቱ ባዶ ሆነ በዚህ ሰዓት ስንተኛው ቀን ማለት ነው እንደዛ ባሉኝ በሶስት ሳምንት እሺ ከሶስት ሳምንት በኋላ ነው ይሄን ነገር የተፈጠረው ሰውየው ሐሙስ ሄደ እኔ እሁድ ጠዋት ጠፋ እምነት ነበርኛ መጣሁት ካገሬ እናንተ አግዙኝ ብዬ ጠጥቼ በስመ አብ ጸሎቴን አርጌ እንዳልኩ መጽሐፍ ቅዱሴን ይዤ መጥቻለሁ እሷን ብቻ ቦርሳዬ ውስጥ አርጌ እጅ ቦርሳ ነበር እሷን ብቻ ይዤ በቃ አላማዬ ምንድነው በቃ ከነሱ ቤት ብቻ መውጣት ነው በሰላም በህይወት በቃ ለመኖር ያ ነው በቃ ውስጥ የነበረው በስመ አብ ይያልኩኝ መንገድ አስፓልት ነው ሄድኩ ፖሊስም ከመጣ ይወሰደኝ ሌላም ደው እድል አግኝቶኝ ደሞ ካገኘሁኝ ሰው ከደሞ ይወሰደኝ ብዬ ስመ ቢያ አስፓልት ሄድኩኝ እጄ እንደዚህ ያረጋለሁ ያ ምን ተብያለሁ የተነገርኩት እሱ ነው ምንድናቸው ምን አይነት መኪና ነው አላቀም ስመ ቢዬ እንደዚህ ያረኩ አጋጣሚ ግን የሆነ ባለ ፒካፕ ነው ያዘው ራሱ ቶዮታ ፒካፕ ቪላጅ ምን ይፈልጋለሁ አልኩት እሺ ነው ግቢ ያለኝ እንደጠፋው ግን ተረድቶታል መሰለኝ በኋላ ላይ ወሰደኝ ቪላጅ በጣም ሩቅ ነው ሉሉሉ ሰድሻለሁ እሺ በቃ ጓደኞቼን ቦታ ቀይር ያለው ለማለት ስልክ ላይ ደውልላቸው ጓደኞቼ ጋር ነው ቀጠረ ያለኝ እና ባክን ስልክን አስደውለኝ ስለው ካርድ የለኝም ማለት እኔ ደግሞ ወደ ቤት ለመደወል የ30 ብር ካርድ ይዣለሁ ካርድ እንካን ያለኝ ካርድ ይሄ ካርድ ሰጠሁት ካርዱን አስገብቶ ደወለ ሉሉ ነው መወስድሽ ብሎኛል ምንድነው የት ነው ሉሉ ምናምን ብየው እንትን ስለው ኦልድ ኤርፖርት ሉሉ እዛ ይሰድሽ አለኝ እና ወደዛ መጣኝ እና አሁን ሼት ነው ምትገቢው አለኝ መግቢያም ደግሞ ያስፈልጋል እሱ ደግሞ ካርዋ ነው የሚሰራ የነበረው ካርዋ ደግሞ ሴት አይገባም
እናሁን መግቢያሽ የት ነው? ማንን ታቀያልሻል? እኔ ማንንም አላቀም ያለ አንተ እዚህ ሀገር አንተ አንድ ያሰብ ልጅ አለው ማቀርና እንግዲህ ምታስገባኝ ቦታ አስገባኝ። ግን እስኪ ምናልባት ሰርግ ላይ ተዋውቀት አንዲት ልጅ አለች። እስኪ ወደሷ ልደውል ካነሳችልኝ። ይህ ስልክ ተቀባብዬ ነበር ሰርግ ቤት ሄጄ እና ወደሷ ስደውል እሷ ተቀበለች። እግዚአብሔር ይስጣት ሄለን ትባላለች። እሷ ጋር ነው ወሰደችኝ እሷ ቤት ማለት ነው። ሁለት ሳምንት ከተቀመጥኩ በኋላ ስራ ገባሁኝ። ምን ነበር ያንቺ ኤክስፔክቴሽን? አፍቶ መስራት ሲባል የሚወራው ምንድነው? ግን አንቺ ደግሞ ያየሽ ዑነታው ወይም ባንቺም በሌሎች ሴቶችም ላይ የሚደርሰው ዑነታ አንቺ በታሪክም በአካልም ካየሽው ከሰማሽው ምን ይመስላል የሚለውን እስኪ አጫውጪ። እኔ በአካልም ያጋጠመኝ ሰው አንድ ሰው ሲያስጠፋ አስጠፍቼሻለሁ ብር ትሰጪኛለሽ የሚለው ነገር አለ። አለበለዚያ አንቺንም እዛ ቤት ያሉ ሴቶችንም አስይዛለሁ። አሁን አንተ የምታስበው በቃ አንድ ሰው እንደጠፋ ማውቅ እንደሌለበት ነው። አንድ ቤት ውስጥ ስትኖር ታክሲ ራሱ ምን ተጠቀመው ብራችን እየበሉን እንደሆነ ምን ያወቅንም ራሱ ግን ምን ተጠቀመው አንድ ሰው ነው። ለምን በቃ ያ ሰው ለምዷል ቤቱን አውቋል ዛውቆናል እንደጠፋን እሱ ነው የሚያመላልሰን። ግን ምን ከፍለው ከሌላ ታክሲ ከምትከፍለው በላይ ነው የምትከፍለው ራሱ። ኢትዮጵያ ሆኖ ነው ወይስ ሌላ ሀገር ዜጋ? ኢትዮጵያዊ። ኢትዮጵያ ሆኖ ከጠፉ ሴቶች ላይ ለማትረፍ የሚፈልጉ ሰዎች አሉ ማለት ነው። ይሄ በጣም በብዙ ሴቶች ላይ ኢትዮጵያዊም ሆኖ ማለት ነው ወንድሞቻችን ሆኖ አስጠፍተዋቸው አንድ ቤት ያስገባቸዋል። ይሄኔ በህይወት ያሰማውት ከልጅቷ ያሰማውት ወስዷት አንድ ቤት አስገባት። ሌላም ሴት እንደዛ ያመጣል ስጋዊ እንትን ርክብ ያደርጋል ከሷ ጋር እንደፈለገ ከዛችኛውም ጋር እንደዛ አይኖ ፊት ማለት ነው እንደዛ ከሌላ ሁለት እህትና ማቶች ያስረገዘ ሰው ነበር። በጣም በህይወቴ የሚሰቀጥጠኝ እሱ ነው። ስለዚህ የኛውም ወገን ምን ላቸው ሰዎች ድሉን ካገኙ ከመጉዳት ወደ ኋላ አይሉም ማለት ነው። በጣም እንዲያውም አንዳንድ ጊዜ ነው ይላልው አረቦች ይሻል ይሆናል ትምትልበትም ሰዓት አለ። አትሊስት ደሞ ዘን ነው የሚከለክሉ ወይ ምግብ ይከለክሏል ምግብ በብር ትገዛለ ወይ ስራ ጫና ያደርጉባል ያ ነገር ነው። እነዚህ ግን በስጋ ራሱ ነው የሚጫወቱብክ በሴቶችም ራሱ የሚገርም የሰፈሬ ልጅ ነች ብላ እንደዚህ ከአረብ ቤት ጠፍታ ማለት ነው ከጠፋች በኋላ ያው ቤት የምትሄደው መቼ የምታውቀው ሰው ቤት ነው እና እንደዛ ከሄደሽ በኋላ ልጅቷ ያቺ የምታውቃት ልጅ ከወንዶች ጋር ተዋዋላለች እቺኛዋን ወስደው እንዲደፍሩ ማለት ነው። መቼም እግዚአብሔር መስኪን ስትነግረኝ በጣም እስከ መጨረሻ ደረጃ ታገልኳቸዋለች። አጋጣሚ ግን ሰው መጣና ገላገለኝ። በመሃል አጋጣሚ እንግዲህ እግዚአብሔር የላከላት ሰው ነው አሳልፋ ሰጣት። እነሱም እንደዛ ተቀባብለው ብቻ ይሰቃል። እውነት ለመናገር ጠፍቶ መኖር ማለት ደግሞ የመጨረሻ በቃ ህይወት ስቅቅ ያለ እንዲህ ስትሄድ እንደ ሌባ እንደዚህ እያልክ ነው የምትሄደው ፖሊስ እንዳያገኘ በዛ ላይ ደግሞ ስትታመም ያለው መከራ ያለ አይዲ መታከም አትችልም ያለ ፓስፖርት መታከም አትችልም። አትሊስት የምንታከመው በሰው አይዲ ነው ከፍለሽ የግል ትሄድና አሁን እሱም ራሱ ሳትያዝ ነው እንዲያው ወይ ደግሞ በጣም በቃ ለምንህ ነግረ እንደው በቃ ባካችሁን ተባበሩን ብለህ ካልሆነ እንደው እሱንም ምስኪን ካገኘ ነው እንጂ አስይዞሃል። እና እንደዚህ አይነት በጣም ትልቅ ችግር ነው ያለው። ስራ ራሱ አታገኝም። ትልቁ ችግር ደግሞ አይዲ ከሌለህ ስራ በጣም ከባድ ነው። ቆይ ፓስፖርታቸውን ይዘው ነው የሚጠፉት ብዙ ጊዜ? አንዳንዶቹ አይዲያቸውን ይዘው ይጠፋሉ፣ ግን ኤክስፓየር ከሆነ ነው። ስለዚህ እንዴት ነው ታዲያ የሚቀጠሩ ሰው ቤት? አንዳንዶቹ ያውቃሉ። አሁን እኔ ስቀጠርበት በነበረው ሰዓት እንደ እውነት ለመናገር ዋሽቼ ብቻ የምትዋሸው ውሸቶች አሉ። ያ ውሸት ግን እስኪነቃ ነው። ምክንያቱም እነሱ የሚጠብቀው ለትንሽ ጊዜ ነው፣ ከዛ በኋላ አምጪ ነው የሚሉ። እኔ እንደዛ አንድ ጊዜ ስራ ገብቼ በጣም ልጅቷ ህፃኗ ጋር ተለማምደን ሰርቼ ምናምን ከዛ እንደሌለኝ ሲያውቁ ወዲያውኑ ያባረሩኝ። ለምንድን ነው አይዲ የሌለው ሰው የማይቀጥሩት? የሀገሩ ህግ አይፈቅድም። ለእነሱም ከተያዙ በጣም ብዙ ብር እስከ መባረር ከዚህ ሀገር ይቀጣሉ። እሺ፣ ስራ ስለዚህ እንደ ልብ አይገኝም? ስራ እንደ ልብ አይገኝም። ሲገኝ ግን የዋጋ ልዩነቱ ምን ያህል ነው? ለምሳሌ አንቺ 700 ነበር የተቀጠርሽው፣ ያኔ ነው የማወራሽ።
ويم أهول لي لمسالي عند هجاي بسرعتي سنتي كفلاتها. شي ولات متوس كشي أمس متو. سنم ده أنا بيت كأغنية شنو؟ عندي كشي بتشان مكافلوت. هجو تونس مسرود من هالأغنية. هجو تونس تسرى ولات شي تغني ولا ولات شي أمس تم تغني ولا. كان هي إنهن هي ولات شي من أمين متغني يوم كو جماشو ولا of course لبيت كرا ولا مقبها ولا. هو كرا. أي دلهم يبيت كرا يتكرا يلا هو اللي بيسان أنتو. مسرى. አንዳንዱ ተመላላሽ ነው አንዳንዱ ደግሞ እዛው ከነሱ ጋር ሳምንት ተቆያለ በሳምንት ረፍት ያስፈልጋል ቤተክርስቲያን ለመሄድ ምናምን ትፈልጋለ ለማረፍ ከነሱ ኢጃዛ ይባላል ያው ኦፍ ዴይ ነው እሱን ተወስዳለ ሐሙስ ማታ ከወጣ አርብ ማታ የምትመለስበት አለ ቅዳሜ ጧት የምትመለስበት አለ ግን ያው የታክሲውም የምትበላው ለምግብም ታወጣለ አስቤዛህ ነው ሁሉ ነገርህ ራስህ ነው የምትገዛው እንደ ኮንትራክት ቤት እነሱ አይገዙልህም ማዳም ቤትም ሆነ የምትገዛበት አጋጣሚ አለ እኔ እየገዛው የምበላበት የነበረበት ቤት አለ ምክንያቱም የሌላቸውም ታገኛለህ እንጂ ዳሃዎች ካንተ የባሱ ዳሃዎችም ይኖራሉ አዎ ግን ሰራተኛ ይቀጥራሉ ግን አው ልጅ ስላላቸው ሰራተኛ ይቀጥራሉ እነሱ ሰርተው ለማግማት ልጃቸው የሚጠብቅላቸው ስራ ያለ መገኘት ስራ ፈቶ የመቀመጥ እድል አለ እንዴ በጣም በተለይ በዚህ ባሁን ባለንበት ሰዓት የመጨረሻ ስራ የሌለበት ሰዓት ነው በየቤቱ ብትሄድ በጣም የሚያሳዝን ነገር ነው ያለው እኔ አሁን በቅርብ የሰማሁት በተለይ በወንዶቹ ቤት አንዱን አባራውት ቪላጆይ ፓርኩ ላይ ማለት ነው እዛ ይሄድ ያድራል ሲባል ሰምቺ በጣም ጎዳና አስከመተዳደር ማለት አዎ በቃ እስከ እንደዛ ይደረሱ ወገኖች አሉን አረብ ሀገር ሰው እንዲወጣ አትፍቀዱ በሬ ፈጣጩ በሬ ለመጠበቅ እዚያ አትምጡ እኔ እንደዛ ነው ማለት ነው እነቴ ሌላው ሶስተኛው ስጋት ማለት ነው ጠፍተው ለሚሰሩ ሰዎች ይመስለኛል የመያዝ ስጋት ነው እስቲ ስለሷጫውጪ አዎ የመያዝ ጉዳይ በጣም አሁን በተለይ አሁን በተለይ በጣም ሰፊ ነው እሱ ምንድነው በጣም ሰው የበዛባቸው ስለመጣ ስራም ስለሌለ እነሱም ያውቁታል ያለውን ሁኔታና ከዚያ ጋር በቃ ለማውሰውጣት ነው የሚፈልጉት ከሀገራቸው ለማቃለል ነው የሚፈልጉት በተለይ በዚህ በኳስ ምክንያት በጣም ብዙ ሰው ነው የገባው አልፈለጉትም ይሄንን ነገር እና በቃ ማስወጣት ስለሚፈልጉ በየሰፈሩ በየቤቱም እየገቡ አንዳንዴ ይዛሉ ተይዘሽ ስቴጅ ግን ሻንጣሽ ይዘሽ ነው ተይጁ አዎ እስር ቤት ትገባለህ ሻንጣህን የሚያመጣልህ ሰው እንግዲህ ካገኘህ ይመጣልሃል ሶስት አራት ሻንጣም ቢሆን ይቻላል አይቻልም ልኳነሽ በቃ ያቺ ሚዛ ነው ብቻ አሁን 46 ኪሎ ነው የሚፈቀደው 46 ኪሎን ብቻ አንድ ሻንጣ ብቻ ያመጣልሃል እሱንም የሚያመጣልህ ሰው ካገኘህ ماشي ماي فراسو معنات نو لراسو تنش دهنا معنات تنش ايديا لين دهنا ميل سو نو انجي اسچغاري نو بادو جن متيدبتم غيزي الله غيزي الله بسو بيت هونو يسرو يهن بروجرام لميا هوتوچاچن هاو لمطفات ياسبو يالو هوتوچاچن طفچي بسرا يتشال اگنيالو برو لميا سبو هوتوچاچن كواتار بچام ادلم ليلان بوتا ليهون چلال يانشي دمدامي مندنو بهولم عربات هاجر لالو هوتوچي ممكرو اندو ያሉትን ነው ያልመጡትን ባይመጡ መከራለሁ እዛው ሀገራቸው ተዳራቸው ይዘው ቢኖሩ በቃ እነት በቃ አገር ሀገር ነው ሁሉ ግዜ ይክፋህም ይልማህም ምን ይበልህም በቃ እዛ ቤተክርስቲያን እንኳን ሄደ ታለቅሳለ አንድ ገዳም እንኳን ተጠለላለ እዚህ ግን አረብ ሀገር መጥቶ ይመቸኛል የሚባል ነገር የለም እሳት ተቃጥለው ይሞቱዋሉ ጋዝ ይፈነዳባቸዋል እንደዛ ሆኖ ሆስፒታል 9 አመት የተኛቸው አሁን ኢትዮጵያ የገባች አንተታችን አለች ውሃ አሁን ልጆች ሲዋኙ ልጆቻቸው ለማውጣት ብለው እነሱም ራሳቸው ያው ሐላፊነት ነው እኔ አሁን አንድ ልጅ ከመሰራበት ቢገባብኝ ግዴታ እኔ መሞት አለብኝ ብዬ ነው ማውጣት ያለብኝ ምክንያቱም እኔ የማይቀርልኝም ልጅ አንድ ነገር ቢሆንም አይተውኝማ ስለዚህ እንደዛ ብዬ ማዋኘት እንኳን ባልችል ሄጄ ገብቼ ማውጣት አለብኝ በዛን ሰዓት ልሞት ይችላል የሚሞቱም አሉ ስንቶች ህይወታቸው ሬሳቸው ገብቷል በእንደዚህ ምክንያት ራሳቸውም ደግሞ አረቦቹ የሚያደርሱባቸው ጉዳት አለ ብዙ ነገር ነው ያለው አረብ ሀገር በጣም ብዙ ክፉ ነገር በጣም አሰቃቂ ነገር እንደሆነቱ ማለት ነውና ይሄንን ነው መመክረው እዚህ ደግሞ በየአረብ ሀገር ያሉት እህቶች እንደኔ ደግሞ ባይጠፉ በተለይ ኮንትራክት ቤት ያሉት ልጆች እኔ መመክረው በዚህ ሰዓት ስራ የለም ስራ አለ ይያሉ የሚያጣሉሏችሁን ሌሎች ጓደኞቻችሁን አትመኗቸው በቃ ይሄንን አመል አትመኗቸው ስራ የለም ሰው በጣም ቸግሮታል ሰው በቃ እንደዚህ ስለ ማርያም ማለት ነው ይቀራው በየቤቱ እነት በየቤቱ አሁንኛ በቤተክርስቲያን እንኳን እንመረዳቸው ልጆች አሉ ስኳርም ከሌላ ሰው ያመጣን ማለት ነው እኔ አሁን ኖሮኛል ከሌላ ሰው እንደዚህ ከሚሰጡ ያመጣን ምን ሰጣቸዋለሁ እኔም ለወገን የሚል ማህበር አለን እንደዚህ እንትናል ካንሰር በሽታ የሚታመሙ ልጆች አሉ
ለነሱም እንደዛ ይሄ እኔም ለወገን የሚለው እንደዛ ነውና መኮረኒም እንትንም እየገዛን እኔም ለወገን 50 50 ሪያል በየወር ያዋጣ ነው ምንሰጣው እና አሉ ስንቶች በየቤቱ እንደነም ኩልነ ደሞ እንጀራ ምሸጡት አሉ ሌሎችንም እንደዚህ እንጀራ ሻጮች አሉ እነሱ ደሞ ምን ያደርጉላቸዋል እንጀራው ተሸጦ ያው አንድ ቀን እንትሲያደር እንትን ስለ ኤክስፓየርድ ይጻፋል ኤክስፓየርድ ነው የሚያንጀራ ታቃለ ግን ያገሩ ህግ ስለሆነ ማለት ነው ይሄን ያደረጉ ደሞ ይሰጧቸዋል በየቀኑ ይሰጧቸው አሉ በጣም ብዙ በዚህ ሰዓት ምንም ስራ የለም ኑሮ ራሱ አሰቃቂ ነው እንደልብ መኖር አይቻልም ከፖሊስ ጋር አኩኩሉ እየተጫወተ ኒቃም ለብሰው ጥቁር በጥቁር ያው አባያ እንደነሱ ተለብሶ ነው የሚወጣው እሱንም አንዳንድ ጊዜ ያው ስትሄድ እንዴት ነው እንደሌባ ስለምትሄድ ያቁባሃል ራሱ ፖሊሶች እንደው ካገኙህም ራሱ የመጥፋት ኑሮ በጣም አሰቃቂ ክፉ የማንም መጫወቻ ደግሞ የማንም አንድም ተነስተህ ትጫወትባለች አንዱም በቃ በብር ሊጫወትብህ የሚፈልግ ነው ዩዝ የሚያደርገህ ሰው ነው ያለው አንተ ያግዘኛል የሰፈሬ ልጅ ነው አብራ አደጌ ነው የምትለው አይሰራም አረብ ሀገር ላይ አይሰራም እውነት ላልመጡ ፍቶች የሚመክረው ይሄንን ነው ፓስፖርት ይዘው ከሀገር ቤት ሲመጡ በሌጋል እንኳን የሚመጡት እህቶቼን መመክረው ግን አንድ መናገር መፈልገው እንደው ግዴታን መጣለን ችግር አለን ብለ በኮንትራት እሱንም በኮንትራት የሚመጡትን እዛው ያሉ የባንክ አካውንት ከፍተው እንዲመጡ መክራለሁ ትልቁ ችግር ከመጣን በኋላ ራሱ ብራችን የሚይዝልን ደሞ ኢትዮጵያ ያስፈልገናል ለናቴ ልካለው እናቴ ልጆች አሏት እነሱ ለነሱ ስትል ተምታረገው ነገር አለ እዚህ ሆነ ራሳቸው ባንክ አካውንትስ መክተት ይችላሉ እዚህ ሆነ አዎ ደሞ የዳያስፖራ አካውንት ከከፈቱ በሪያል ይቀመጣል ብሩ በብር ሳይመነዘር እውነት ይቻላል ይቻላል ፎሬን ከረንሲ አካውንት ይባላል ኦኬ የውጪ ምንዛሪ አካውንት ይባላልና በብሪያል እዚህ ሆነሽ ብርሽን በብር ሳይመነዘር አንቺ ለምሳሌ ከአምስት አመት በኋላ ከሆነ የምትሄጂ በዛ ወቅት ባለ ምንዛሪ እንዲመነዘርልሽ 20 ብር ቢሆን ለምሳሌ በ20 ብር ይመነዘርልሻል ማለት ነው ከአምስት አመት በኋላ ስለዚህ እኔ ማጋራችን ነው አሃዱ ባንክ ላይ ምን አይነት ሰርቪሶች ስላሉ በጣም ጥሩ ዛሬ ገና ሰማሁ ከፍተው የፎሬን ከረንሲ አካውንት ከፍተው ቢመጡ ከዛ በሪያል በፓውንድ በዶላር ማስቀመጥ ይችላሉና ድንቅ ሐሳብ ላይ አነሳሹ በጣም ትክክለሽ ብዙዎቹ የለፉበትን ብር አጥተውት በጣም ያው ቤት ሰራልሻለሁ ይያለ እዛ ያየነው ራሱ በጣም እስከ ማበል የደረሱ ልጆች አሉ እስከ ራሳቸውን እስከ ማጥፋት የሚደርሱ እህቶቻችን አሉ እህቶቻቸው ወንድሟ እኔ አማቀው ወንድሟ ቆይ መብራት አሁን ልተክል ነው አምጪ ብር እንደዚህ ልተክል ነው እንደዚህ ላስገባ ነው ውሃ ላስገባ ነው ብር አምጪ ከዚህ ስትሄድ ይጠበቃት ቤቷ ግን እውነት እግዚአብሔር በሚያቀው እንኳን መብራት ውሃ ሊኖር አይደለም በትክክል ያልተሰራ ቤት በጣም በሚደንቅ ሁኔታ እና እስከ እንደዚህ ያለ እና ህቶቼ መመክረው ከዛው ራሳችሁ አካውንታችሁን ከፍታችሁ ኖ ከዚህ የላካችሁ ታስገባላችሁ ብራችሁን ሴቭ ይሆንላችኋል በምትፈልጉት ሰዓት እናንተ ትልካላችሁ ለቤተሰብ በስማቸው ትክክል እሺ እኔ መመርት ሄቨን ሙልጌታ አባላለሁ ምን ያህል ጊዜ ሆነሽ ከመጣሽ እኔ አሁን ወደ 6 አመት ወደ 6 አመት ከገማሽ መቼም ሰራተኞቹ ሲጠፉ ብዙ ጊዜ ዝም ብለው አይደለም የሚነገራቸው ስለ መጥፋት ጥቅም ይነገራቸዋል ቢያስባሉ መጥፋት ጥቅሙ ምንድነው ትያለሽ አንቺ እኔ ፐርሰናሊ መጥፋት ይሄ የሚለው ጥቅም አለ ብዬ አላስብም ነገር ግን በሁለት አይነት መንገድ ነው እኔ ካለኝ ኤክስፒሪየንስ መጥፋትን ማየው አንደኛ የመብት ጥሰት ሊኖር ይችላል የስራ ጫና በግባ ለማግኘት ደሞዝ ለማግኘት በዚህ ምክንያት የሚጠፉ ልጆች አሉ ሁለተኛ ደግሞ ለብር ማለት ውጭ ላይ የሚሰሙት ነገር አለ ኮንትራክት ቤት ተወጥቶ ሲሰራ ኖርማሊ ይሄንንም ክሊር ማለት ትክክለኛ መረጃ ስለማያገኙ እዚህ ሀገር ላይ ፍሪ ቪዛ የሚባል ነገር አለ በፍሪ ቪዛ የሚሰሩ ልጆች ነጮች ቤት የሚሰሩ ከሆነ እስከ 3500 እስከ 3000 ይከፈላቸዋል በትንሹ 2000 ያህል ይከፈል 2500 ሊከፈላቸው ይችላል ግን ጠፍተው ሲሰሩ ያንን ቻንስ የሚያገኙ ይመስላቸዋል መጥፋት ፍሪ ቪዛ ሳይሆን ፍሪ መሆን እዛ የስራ እድል ላይ የሚያስቀምጣቸው ይመስላቸዋል እና ይሄ በሁለት መንገድ አየዋለሁ እንግዲህ ጥቅም ከተባለ የስራ ነፃነት ብለው ያስባሉ ግን የስራ ነፃነት የለም የስራ ነፃነት ማለት ውጭ ላይ ለመቀጠር አይዲ ያስፈልጋል አንድ ሰው በቀጣር ህግ አይዲ የሌለውን ሰው ሲያሰራ ከተገኘ ከ20 እስከ 25 ሺህ ብር ቅጣት እና እስር ቅጣት አለው ስለዚህ ይህን ሪስክ ማንም መውሰድ አይፈልግም እና ሲቀጥሩ አይዲ ይጠይቁሃል ያው የተለያዩ ማጭበርበሮች አሉ ላይክ የጓደኛ አይዲ ማሳየት ወይ አይዲ የታደሰ ነው ስፖንሰር ጋር ነው የተለያየ አይነት ምክንያት ይሰጧቸዋል ግን ከተወሰነ ጊዜ በኋላ ካወቁ
ያቆያሉ ብዬ አላስብ ሰው የሥራ ነጻነት እዛ ጋር ይቆማል ማለት ነው ሌላው እንግዲህ እኔ መጥፋት ከጥቅሙ ይልቅ የሚያሳድራቸውን ተጽዕኖች በደንብ ሐሳብ በሰጥበት ደስ ይለኛል ስራ ያገኛሉ እንደ እድል ሆኖ ስራ ከተገኘ እንጂ በትክክለኛ መንገድ መብታቸው ደሞዝ ብትከለከል ነው ደሞዝን ተከልክያለሁ ብላ የምትከስበት የሥራ መስክ ላይ መሆን አትችልም ትንሽ እንደ ነጻነት ወይም ደሞ ጥቅሙ ብዬ ማስበው ከመብት አንጻር ወይም ግን ማጣት መደብደብ ከእንደዚህ አይነት ነገር ላይ የወጡ ሰዎች ከሆኑ አለመኖር መኖር ይሻላል እንደዛም ሆኖ ወደ ህግ ወዳለበት አካል ወይም ደግሞ ወደ ኤምባሲ መሄድ ነው እንጂ ከዛ ቤት ጠፍቶ ስራ መፈለግ ወይም ደግሞ ሌላ የስራ መስክ ላይ መሰማራት ጥቅም ነው ያለው ትክክል መያዝ አይችሉም ከዛ ለምሳሌ ጠፍቶ ወጡ ልጆች አይችሉም እንዴት በመጀመሪያ እዚህ ሀገር ላይ የትዳር ውል የሚፈጸመው በኢትዮጵያ ኤምባሲ በኩል ነው ኤምባሲ ስትሄድ የሁለቱም ተጋቢዎች አይዲ እና ፓስፖርት እና ያላገባ ፍቃድ ያው የኤምባሲ የሚጠይቃቸው ነገሮች አሉ እሺ በዋናነት ግን አይዲ እና ፓስፖርት የሁለቱም ያስፈልጋል እሺ ያንን ማሟላት ካልቻልክ ኤምባሲው ሊያፈራርም አይችልም ስለዚህ አንድ ሰው አንዴ ከጠፋ በህግ ፊት የጸና ጋብቻ ማድረግ ሳይሆን አብሮ መኖር ነው የሚችለው ማለት ነው አብሮ መኖርም አይችልም እንደ ሀገሪቷ ህግ ያው የሸሪዓ ህግ ነው የሚከተሉት እሺ በሸሪዓ ህግ መሰረት አንድ ሰው በህጋዊ መንገድ ካልተጋባ አብሮ መኖር አንድ ሴትን አንድ ወንድ አንድ ቤት ውስጥ መኖር ወንጀል አጋጣሚ ሆኖ አንዳንድ ጊዜ ፍተሻ በተለይ እንደ አበሻ ኮሚኒቲ ብዙ የሚኖሩበት አካባቢ ላይ ለሊት ለሊት ተፍትሽ ይባላል ፍተሻ አለ እሺ መጥቶ በጣም በኃይል ነው የሚያንኳኩት ቶሎ መክፈት አለበት እሺ ማንኛውም ነገር የመፈተሽ መብት አላቸው አይዲ ይጠይቀዋል ሴትና ወንድ ከተገኙ የትዳር ወረቀት የትዳር ወረቀት ኢትዮጵያ የተጋባህበት ቢኖር ራሱ እዚ ታስመታለህ ማለት ስለዚህ እሱን ካላሳየ ቀጥታ ወደ እስር ቤት ነው የምትወሰደው ወንድና ሴት አይዲን ቢኖራቸው አዎ ያልተጋባ ሰው በህጋዊ መንገድ ያልተጋባ ሰው አብሮ መኖር አይችልም እዚህ ሀገር ላይ እኔ ባለኝ ኤክስፒሪየንስ የተረዳሁት ካታር መብታቸውን ከጠበቅ በምንም በከለርም በምንም ከዜጎቹ እኩል ሆነህ የምትታይበት ሀገር ህክምና ቦታ ላይ የትኛውም የመንግስት ሰርቪስ ላይ ቀይ መስመራቸውን ከነካህ ግን ምንም ይቅርታ የለም ምንም አይነት ለማስተባበል በምንም አይነት ነገር ወደኋላ የሚሉት ነገር የለም ቀይ መስመር የሚባሉት ምን ምን ናቸው ቀይ መስመር እንዳልኩ ህጋዊ ያልሆኑ ያልተጋቡ ሴትና ወንድ በአንድ ቦታ መገኘት መጠጥ እዚህ ሀገር ስትገዛ በላይሰንስ ነው በስርቆት እና ባልሆነ ቦታ ላይ መገኘት ተጠያቂ ነው እዚህ ሀገር ዜጋ ሁሉ ለሀገሩ ፖሊስ ነው ማይሆን አይነት አለባበስ ለብሼ ይሄድኩ አንድ ካታሪ አይታ ደስ ካላላት ደውላ ፖሊስ ልጠራት ይችላለች ስለዚህ አንቺ በቃ ሰዎች ለመጡለት አላማ ነው እንጂ ጠፍተው መስራት የለባቸውም የምትይ ከሆነ ለምንድን ነው እንደዛ የምትዩ ሚለውን አስረጂ እስቲ በደንብ እሺ ሰዎች መጥፋት የለባቸውም ምለው አንደኛ መብትም ከሆነ መብታቸውን ለማስከበር የቆመ የኢትዮጵያ ኤምባሲ ያለ በትክክለኛው መንገድ መረጃ ይዘ ወይም ደግሞ ከራስ የሚጠበቀው ነገር አድርገህ መብትን መጠየቅ ይቻላል ሁለተኛ ደግሞ ተጨማሪ ብር ብለው የሚያስቡ ከሆነ ሁለት አመት ኮንትራክት ይጨርሳሉ ከዛ በኋላ ከሰዎቹ ጋር በሰላም ከተለያዩ በፍሪ ቪዛ የሚያልሙለትን ፍሪ ሆኖ መስራት ተመልሰው መጥተው ያንን የመስራት ኦፖርቹኒቲ አለ ግን መጥፋት የተወሰኑ ፖይንቶችን ባነሳ ደስ ይለኛል እዚህ ጋር ስትጠፋ ያለው ነገር የእንቅስቃሴ ገደብ አለ ከአንድ ቦታ ወደ አንድ ቦታ በነጻነት መንቀሳቀስ አትችልም ሁለተኛ ደግሞ የሥራ ቀድም እንዳልኩ ሥራ አይዲ የለህም ሶ ማንኛውም ሥራ ላይ የመቀጠር እድሉን አግኝተህ ብትቀጠር እንኳን ለሚደርስብህ ነገር መጠየቅ መብት የለህም ምክንያቱም እዛ ጋር ህገ ወጥ ነህ ለዚህ አገር መንግስት ወንጀለኛ ነህ እንደማለት ነው መጥፋት ሌላው ህክምና ማግኘት አትችልም አይዲ ከሌለ እዚህ ሀገር ሪስኩ ከባድ ነው አይዲን ለአንድ ሰው ማዋስ ለአንድ ሴት እኔ ህክምና እንድትታከም ብዬ አይዲን አውሻት ብንገኝ ሁለታችንም በእኩል ደረጃ ተጠያቂ ነው ስለዚህ ይህን ሪስክ መውሰድ የሚፈልግ ሰው ስለሌለ ለህክምና ለምንም አይነት ነገር መጠቀም አትችልም ሌላ ቫኬሽን ቤተሰብ ደርሶ ማየት እዚህ የጠፉ ልጆች 10 ዓመት በቃ ተይዘው እስከሚሄዱ ድረስ ከቤተሰቦቻቸው ጋር በስልክ ምንም ሀዘንም ቢደርስ አስቸኳይ ነገር ቢኖር መሄድ አይችሉም ስለዛ እነዚህ ነገሮች ገደብ አላቸው ሌላ እንግዲህ የሰው የልጅ የህይወት ሂደት አለ ትሰራለህ ታገባለህ ትወልዳለህ እነዚህ ሂደቶች ስትጠፋ እዛ ጋር ይቆማል ምክንያቱም ማግባት አይቻልም ሁለተኛ ለመውለድ እዚህ ሀገር ላይ ሆስፒታል የሚጠየቁ ነገሮች አሉ አይዲ ፓስፖርት ህጋዊ መሆን አለብህ ህጋዊ ሳትሆን አንድ ሴት ታረግዝና በትያዝ እስከምትወልድ ድረስ ተጠበቃለች በፖሊስ አንዳንድ ጊዜ እዚህ ሀገር ምን ያረጋሉ እርግዝና ይፈጠራል ለክ 9 ወር ሲሆናት ይደውሉና መጣ ሲመጣ አምፑላንስ ጠርተው ይጣፋሉ ቤት ውስጥ ያሉት ልጆች ሶ ብቻዋን ነው የምትሆነው የትዳር ወረቀት ካላት ይዛ ተወጣለች ልጇን
የትዳር ወረቀት የትዳር ወረቀት ከሌላት ግን ወደ ሰርቬይ ተወሰዳለች ቼክ ይደረጋል አይዲዋ አይዲዋ ላይ ሰዎች የጠፋችባቸው ሰዎች ዘርፋን ሄደችው ወይ ልጃችን እንደብደባ የሆነ ነገር ካሉ ለነዛ ነገሮች እንደ አዲስ ፕሮሰስ ታረጋለች እዚሁ ሰርቬይ ሆና ማለት ነው ሌላው በጣም አስከፊውና አሳፋሪው ነገር በእኛ ሀገር ልጆች ወንድሞቻቸውና በህቶቻቸው የሚደርስባቸው ጫና ነው ያ ጫና ምንድነው አንደኛ ማስፈራራት ጣፍታ ከሆነ የምትሰራው የጣፋ ሰው ስታሲስ የሚከፈል ብር አለ ይባላል ይሄን ተከለኛ አንተን አላቀም በርግጥ እና አሲዝሻለው እንደዚህ ማረግ አለብሽ ያስፈራራቸዋል ትራንስፖርት የሚጠቀሙት በአንድ ሰው ነው ካለው ከታሪፉ ሁለት ጥፍም ሶስት ጥፍም ቢከፍሉ ይችላሉ ስለሚፈሩ እነሱም በራስ መተማመናቸው ስለሚቀንስ እንደዛ ይሆናሉ ሌላ ሶስ የጠፉ ልጆች የት እንደሚገቡ አያቁም ሀገሩን አያቁትም የሚጠፉት በተለያየ በሚያቆት ሰው የሚጠፉ ልጆች አሉ ሌላ ደግሞ በማያቆት እንደዚህ ቆሻሻ ሊጥሉ ሲወጡ የሆነ ባለ ታክሲ ተዋወቃሉ ከዛ እሱ ያስጠፋቸዋል አንጥቶ የሚያስቀምጣቸው ወይ ራሱ ቤት ሊሆን ይችላል ወይ ደግሞ ብዙ ሴቶች የሚኖሩበት ቤት ሊሆን ይችላልና እዛ ቤት ላይ ያለውን ካልቸር አዳፕት ማድረግ ግዴታቸው ይሆናል ሽሻ ሊጨስ ይችላል መጠጥ ይኖራል እንደዚህ በተለያየ ግንኙነቶች ሊኖሩ ይችላሉና በጣም ሞራል የሚፈልጉ ብዙ ፈተናዎች ያጋጥማቸዋል እዛ ነገር ውስጥ አሸንፎ መውጣት በጣም የጥቂት ልጆች ውጤት ነው አብዛኞቹ ያንን ሱስ አዳፕት ያደርጋሉ ልክ እዛ ሱስ ውስጥ መሆን እንደ መሰልጠን ወይም ደግሞ እዛ ጋር ካለው ሰው ጋር እንደ መመሳሰል ስለሚያዩት ማለት ነው ለነዚህ ነገሮች ሁሉ ይጋለጣሉ ማለት ነው ይሄ እንግዲህ ከመያዛቸው በፊት ያሉት ነገሮች ናቸው ከተያዙ በኋላ ከተያዙ ማለት በፖሊስ ቁጥጥር ስር መንገድ ላይ ሊሆን ይችላል ለሊስ ባለፈ ፍተሻ ሊሆን ይችላል በተለያየ መንገድ ይያዛሉ ብዙ ሰፈር ያረጋሉ ሌላ የጠፉባቸው ሰዎች ክስ ካቀረቡ አሁን ከዚህ በፊት የነበረን ልምድ ምንድነው አንድ ልጅ ጠፍታ ተሰራ ነበር እና ሰዎቹ 40 ሺህ ወር 60 ሺህ ሪያል ይዛን ይጠፋቸዋል ልጅቷ አልወሰድኩም ነው የምትለው እና ወደ 2 አመት 3 አመት ያህል ኤምባሲ ውስጥ ተጠለላ በጣም ብዙ ተሰቃየች በቃ ምንም መረጃ ማግኘት አልተቻለም ያምሮ ከተስኪ ገጥማት ድረስ መታመም ብዙ ነገር እስከምትሆን ድረስ ቆየች መጨረሻ ላይ ነፃና ተብሎ እንኳን የከሰሳት ሰው መፈረሚያ ለበረበት ወረቀት አለ ለሱ ብዙ ጊዜ ነው የተጠበቀው ብዙ ጊዜ እዚህ ሀገር ነዋሪዎቹ ትራቭል ያረጋሉ እና ነፃ ሆነህ እንኳን ነፃን ውጣም ይለውን ወረቀት ለማግኘት ብዙ ዋጋ ተከፍላለ ሌላው ስትጠፋ አትቆጥብ የትራንስፖርት አለ አንዳንዶቹ በየቀኑ ፓርታይም ይሰራሉ አንዳንዶቹ ደግሞ በየሳምንቱ ይወጣሉ በየሳምንቱ ስትወጣ ትራንስፖርት ታወጣለች የቤት አስቤዛ ታወጣለች የቤት ኪራይ በወር ታወጣለች ከዛ በተጨማሪ ደግሞ ፖሊስ መንገድ ላይ ከያዛት ኤኒታይም ከሀገሩ ትወጣለች በ24 ሰዓት ውስጥ ክስ ከሌለባት ስለዚህ ቤት ውስጥ ያለህን ወርቅም ሊሆን ይችላል ገንዘብም ሊሆን ይችላል ሻንጣ ልብስ እንኳን ለመያዝ መልካም ጓደኞች ካሉ መልካም ጓደኞች ከሌሉ ወይም ይፈሩ ከሆነ ወይም ደግሞ ያንን ነገር ፍቃደኛ ካልሆኑ ምንም ያህል አመት ብትቆይ በለበሰችው ልብስ በነፃ ወደ ሀገሯ ሳትዘጋጅ ትገባለች ማለት ነው እና መጥፋት በእኔ አመለካከት የትኛውም አይነት ጥቅሙ አይታየኝም ብዬ ነው ማስበው እግዚአብሔር አክብርልን እግዚአብሔር ይስጥልን በአሁኑ ሰዓት እንግዲህ ቤተክርስቲያን ላይ በአገልግሎት በትዳር እግዚአብሔር ባርኮሽ ጥሩ ሁኔታ ላይ ብትሆኝም የድሮውን ደግሞ አስታውሰሽ ያሳለፍሻቸውን ከባድ ጊዜዎችም አጫውተሽን ከአንቺ ሁላችንም እንድንማር እንድንታነጽ ስላረግሽ እግዚአብሔር አምላክ በቸርነቱ ብድርሽን ይክፈልልን አሜን እኔ ማመሰግናለሁ ይህን ድር ስለሰጣችሁ ቸር እንዲገጥምሽ እንመኛለን እኔ ማመሰግናለሁ እግዚአብሔር ያክብርልኝ ያለነው ደግሞ በኢትዮጵያዊቷ እህታችን በሰብለ ቤት ነው ለቀረጻ ቤቷን ስለፈቀደች ስለተባበረችን ሰብለን ከልብ እናመሰግናታለን እግዚአብሔር ይስጥልን ድርቆሽ ቢሉ ለምለም እንጀራ እዚሁ በኳታር በሰብለ እንጀራ ትሬዲንግ የባልትና ውጤቶችን ከሐስከበ ሲኒና ረከቦት እጣን ማጨሻና መሶብ አልባሳት በሰብለ እንጀራ ትሬዲንግ ይደውሉ ደው